ደም በማፍሰስ የማይገባ ሥራ በመስራት ያሳለፋችሁት ዘመን ይበቃል። ሃይማኖትን ለውጥ ለጣዖት ስገድ ኢሚል ከመጣ አንገትን መስጠት ለክርስቲያኖች መስቀል ህይወታችን ነው። ዛሬ መናፍቃን ክርስቶስ ኢየሱስን አጣቁም ብለው ያሉንን እሱ አምላካችን ነው፣ እሱ ፈጣሪያችን ነው። በህይወታችን እግዚአብሔር ላይ መደገፍ ነው። የተደገፍናቸው ሰዎች ሸምበቆ ናቸው። እግዚአብሔር የሰማት እግዚአብሔር የተቀበላት በጠባቧ በር የገባች ሃይማኖት ጠባብ በር ናት። የእግዚአብሔር ሰዎች እንዲህ ናቸው። መልካም የእምነት ገድል ይጋደላሉ። በተስፋ ደስ ይበላቸው። እግዚአብሔርን ተስፋ የሚያደርግ ሰው ወገኖቼ እንዳዘነ አይቀርም፣ ካዘኑ ይጽናናል። ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ይህንን ህዝብ ልትምርልኝ ይገባል ብለው 100 ዓመት ወደ ታች ተዘግዝቀው ለኢትዮጵያውያን ጸለዩ። አረ ክብር ምስጋና ይግባው ጻድቁ። የጥበብ መጀመሪያው እግዚአብሔርን መፍራት ነው። እግዚአብሔርን ለሚፈሩ ሰዎች ደግሞ በመላእክት ይጠበቃሉ። እግዚአብሔር የቀደሰው፣ እግዚአብሔር ከፍ ያደረገው፣ እግዚአብሔር የለየው ለምስጋናው ይቅር ይለኛል ብላ መጣችና በእንባው እግሩን አጠበችው። እግዚአብሔር የንስሐ እንባ ይስጣችሁ። መሰብሰቢያ ቢሮ ወይም አዳራሽ የሰበካ ጉባኤ የጽህፈት ቤት መሰብሰቢያ ቢሮ የለውም። ባላችሁ አቅም እናንተም የዚህ በረከት ተሳታፊ ሆናችሁ ከጎናችሁ ሆናችሁ ብታቀ ያው በቂ መጠመቂያ ቦታ የተስተካከለ ስለሌለ ምእመናን ሜዳ ላይ እየተጠመቁ ስለሆነ በ69 ዓመተ ምህረት ነው እዚህ ላይ የተመሰረተው ማለት ነው። ቦታው ጥንታዊና ታሪካዊ ሲሆን የብዙ ቅርሶች ባለቤትም ጭምር ነው። አይናችን ነሽ ማርያም፣ አንቺን አይን ኩብ የተዋህዶ ልጆች እንወድሻለን። ሰላም ጤና ይስጥልኝ የተከበራችሁ የእማማ ሚዲያ አድማጭ ተመልካቾቻችን። የሃይማኖት ዕውቀት ማስፋፊያ ጠቅላላ ማህበር በአመት ውስጥ እጅግ ዘርፈ ብዙ የሆኑ አገልግሎቶችን ሲሰጥ መቆየቱ ይታወቃል። በመሆኑ በዚህ መርሃ ግብራችን በአመቱ መጨረሻ እንደሚደረገው በ2016 ዓመተ ምህረትም እንዲሁ በየአብያተ ክርስቲያናቱ የተሰጡ አጠቃላይ አገልግሎቶችን የምንመለከት ይሆናል። አብራችሁን እንድትቆዩ በአክብሮት ጋበዝን። አይናችን ነሽ ማርያም፣ አንቺን አይን ኩብ የተዋህዶ ልጆች እንወድሻለን። በቅድሚያም በተለያዩ አብያተ ክርስቲያናት የተሰጡ የስብከተ ወንጌል አገልግሎቶችን እንመልከት። አይናችን ነሽ ማርያም፣ አንቺን አይን ኩብ የተዋህዶ ልጆች እንወድሻለን። በአንደኛ የጴጥሮስ መልእክት ምዕራፍ 4:3 ላይ የአህዛብን ፈቃድ ያደረጋችሁበት ዘመን ይበቃል፣ በመዳራት በስካር በዘፈን ባሉባልታ ደም በማፍሰስ የማይገባ ሥራ በመስራት ያሳለፋችሁት ዘመን ይበቃል። ስለዚህ በአዲስ ዓመት አዲስ ሕይወት መያዝ ያስፈልጋል። እሰይ ደስ ደስ ይበላች፣ ደስ ደስ ይበላች፣ አዲስ ዓመት መጣላች፣ ደስ ደስ ይበላች። የሰላም በዓል ያድርግልን። አሜን። 2016 የስኬት የሰላም የፍቅር የአንድነት በዓል ያድርግልን። ሀገራችን ኢትዮጵያን ሰላም እንድትሆንልን፣ ቤተክርስቲያናችን ሰላም እንድትሆንልን፣ ማህበረሰባችን ህዝባችን ሁሉ በፍቅር በአንድነት አምላካችን እግዚአብሔር እንዲያኖርልን ፈቃድ ይሆንልን። ማህበራችንን ያስፋልን። መምህራችን ገብረ መስቀልን ይጠብቅልን። የማህበራችን ወዳጆች በሙሉ ኢትዮጵያውያን በሙሉ በድጋሚ እንኳን አደረሳችሁ፣ መልካም አዲስ ዘመን ያድርግልን። አይናችን ነሽ ማርያም፣ አንቺን አይን ኩብ የተዋህዶ ልጆች እንወድሻለን። በምድረ ይሁዳ በምድረ ይሁዳ
በመድረ ይሁዳ ይሁዳ በመድረ ይሁዳ በመድረ ይሁዳ ተወልደት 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 በመድረ መስከረም 10 2013 ዓመተ ምህረት ብፁዓን ሊቃነ ጳጳሳት በተገኙበት ባርከው ቀድሰው በገዳምነት አጽንተውታል። እግዚአብሔር ይመስገን። አይናችን ነሽ ማርያም አንቺን አይንኩብን የተዋህዶ ልጆች እንወድሻለን። ኦሪት ዘዳግም ምዕራፍ 21 ላይ እንደ ተጻፈው ያ በመስቀል ላይ የሚሰቀለው ሰው የተረገመ ሰው ስለሆነ ተወግዞ ተረግሞ ወስደው እንጨት መስቀል ላይ ሰቅለው ይገሉታል ማለት ነው። ይሄ በኦሪት ህግ ነው፣ በሙሴ ህግ ማለት ነው። ያንን መርገም ለመሻር የመጣው አምላካችን ኢየሱስ ክርስቶስ የመስቀልን መርገም ለመሻር በእንጨት መስቀል ላይ ነው የተሰቀለው። ስለዚህ የመጀመሪያው የመስቀል መርገምን መሻር ነፃ ማውጣት ነው አንደኛው። ሁለተኛው ደግሞ ቆላሲያስ ምዕራፍ 2 ቁጥር 14 ላይ እንደተጻፈው መስቀል ያጋንንት መቅጫን እንዲሆን በመስቀሉ ጠርቆ ከመንገድ አስወገደው ይላል ቅዱስ ጳውሎስ። ሶስተኛው ደግሞ በአንደኛ ጴጥሮስ ምዕራፍ 2 ቁጥር 24 ላይ ኃጢአታችንን በእንጨት መስቀል ላይ ተሸከመ በመገረፉም ቁስል ተፈወሰን ይላል ቅዱስ ጴጥሮስ ነው። ስለዚህ መስቀል ከኃጢአት የነጻ ነበር፣ ከኃጢአት ባርነት ነጻ የወጣንበት ነው። ስለዚህ መስቀሉን የመስቀሉን ምልክት የሰላም ምልክት ይዘን ከጥል ከጭቅጭቅ ከግድያ ከቅሚያ ከክፋት ከመቀኝነት ከዚህ ሁሉ ወጥተን ሁሉም ሰላምን ቢያነግብ ይሄንን አክብረው ወደ ሰላም ቢመጡ መልእክቴ ነው። አመሰግናለሁ። አይናችን ነሽ ማርያም አንቺን አይንኩብን የተዋህዶ ልጆች እንወድሻለን። ሃይማኖትን ለውጥ ለጣዖት ስገድ ኢሚል ከመጣ አንገትን መስጠት ነው። ራእየ ዮሐንስ 14 ቁጥር 13 በሱ ስም ክርስትናዬን አልተውም አልለውጥም። አዎ ነጋዴ የለም፣ ገበሬ የለም። አዎ ሁሉ ቅዱስ ጊዮርጊስ ከውትድርና መጥቶ ነው ሰማዕት የሆነው። ገብቷቸዋል። አዎ ቅዱስ መርቆሪዎስ ከውትድርና መጥቶ ነው ሰማዕት የሆነው። የመጨረሻው ገር ሃይማኖቴን አልለውጥም። ቅድስት እየሉጣም ቅዱስ ቂርቆስም ሃይማኖቴን አልለውጥም። እኛ የተሰቀለው ለኔ ደሙን ያፈሰሰው ስጋውን የቆረሰው ኢየሱስ ክርስቶስ ነው፣ አብሎን አይደለም። አዎ ሰይጣን አይደለም። ሃይማኖቴን አልለውጥም ብለው ነው የሞቱ። ክብር ለመድኃኒዓለም ይሁን። ዛሬ የምናከብረው ለዚህ አይናችን ነሽ ማርያም አንቺን አይንኩብን የተዋህዶ ልጆች እንወድሻለን። መስቀል ለሚጠፉት ሞኝነት ነው። አዎ የዓለምን ጥበብ ሞኝነት አደረገ እግዚአብሔር። እኛ ግን የምናምነው ለእኛ ግን ለምንሰግድለን ለእኛ ግን አዎ ለክርስቲያኖች መስቀል ሕይወታችን ነው። ክብር ለመድኃኒዓለም ይሁን። ሲያመስግኑት እግዚአብሔር። ስለዚህ ጌታችን ኢየሱስ ክርስቶስ በዚህ መስቀል ባጭር ቁመት በጠባብ ደረት ተወስኖ ፍጹም ሰው ፍጹም አምላክ ሆኖ እኔንና እናንተን ሊያድን መጣ። ደስ ይበላችሁ። ክብር ለመድኃኒዓለም ይሁን።
እግዚአብሔር ተመሰገነ። አይናችን ነሽ ማርያም አንቺን አይንኩብ የተዋህዶ ልጆች እንወድሻለን። ወገኖቼ እግዚአብሔር ፈዋሽ ነው። እግዚአብሔር አዳኝ ነው። ያልጨለመብን ቀኖች የሉም እግዚአብሔር ስላበራልን። ስለዚህ በሕይወታችሁ ነው መጣለው ያለ እግዚአብሔር አለ። እስከ ጠብታ በሕይወታችሁ እግዚአብሔርን ጠብቁት። የተበቀናቸው ሰዎች ቀርተዋል። እመጣለው ያለ ግን ወዳጅ አለን። እስከ መቃብር መጥቶ የፈለገን ያልተወን እኔ መጥቼ ፈውሰዋለሁ አለ። ይሄ ምን ያስተምረናል ቢባል 3 መሰረታዊ ነገሮችን ይነግራናል። አንደኛው የጌታን ትህትና የሚገልጥ ነው። ሁለተኛ እግዚአብሔር ለሰው ልጅ ግድ እንዳለው ያሳያል። ሶስተኛው ግን ክርስቶስ እኔ መጣለሁ ሲል የሕዝብና የአይዛ መምህር ነው። ኢየሱስ ክርስቶስ ለአንድ ሰፈር፣ ኢየሱስ ክርስቶስ ለአንድ ክልል፣ ኢየሱስ ክርስቶስ ለአንድ ብሔር አልሞተም። ለዚህ ነው ቅዱስ ጳውሎስ አንዱ ስለ ሁሉ ሞተ ይላል። አንዱ አምላክ እግዚአብሔር በሥጋ ማርያም ተገልጦ መጣ። ምስጢሩ ምንድን ነው ቢባል አዳምን ልፈልግ መጥቻለሁ አለ። ስለዚህ ወገኖቼ ዛሬም በሕይወታችን የተስፋውን ቃል ይዘን ብሔር ነው። በሕይወታችን እግዚአብሔር ላይ መደገፍ ነው። የተደገፍናቸው ሰዎች ሸንበቆ ናቸው። አታልፉም የተባልንበት ዘመን ነበር፣ ማን አሳለፈን? አይነጋም የተባለ ቀን ነበር፣ ማን አነጋልን? እግዚአብሔር ይችላል። በጣም ትልቁን ድንጋይ ትንሿ ውሃ ከጣራ ላይ እየወረደች ወርዳ እንደምትሰነጥቀው ቃሉም እኛን ሰንጥቆ በውስጣችን ገብቶ ያ ድንጋይ የሆነው ልባችንን ከፍሎ የቃሉ ማደሪያ አድርጎናል። ስለዚህ ከዚህ ዓለም አይደለም ትርፋችን፣ ከእግዚአብሔር ጋር ነው። ወገኖቼ በዚህ ዓለም ትልቁ ትርፍ ልንገራችሁ ከእግዚአብሔር ጋር መኖር ነው። አይናችን ነሽ ማርያም አንቺን አይንኩብ የተዋህዶ ልጆች እንወድሻለን። ወኩሉ ቦቱ ኮነ ወዘንበለውሰ አልቦ ዘኮነ ወእምንትኒ እምዘኮነ ይላል። በዮሐንስ ወንጌል ምዕራፍ 1 ከቁጥር 3 ላይ ሁሉ በርሱ ሆነ ያለ እርሱ ምንም የሆነ የለም፣ የሚታዩት የማይታዩት በሰማያት ያሉት ረቂቃን መላእክት 7 ሰማያት እንደገናም ይሄ ምድር 20 ዓለማት በውቅያኖስ ውስጥ ያሉቱ ሰዎች ግዙፋን የሚታዩ የማይታዩ ሁሉም በእርሱ ቃልነት 22 ፍጥረታት ተፈጠሩ፣ ያለ እርሱ ምንም የሆነ የለም ይላል። ዛሬ የምናመልከው የምንሰግድለት ዓለም በእሱ የተፈጠረ ዓለም በሱም ተፈጥሮ የሰው ልጆች ዓለም የተባለ አዳም ጠፍቶ ሙቶ ጎስቁሎ የነበረውንም ስጋ ለብሶ ዳግም ወደ ነበረ ክብሩ የመለሰው ሰው ሆኖ ተገልጦ በመስቀል ተሰቅሎ ለጌታችን ለኢየሱስ ክርስቶስ ለባህሪው ሞት አይስማማውም፣ ለባህሪው መሰቀል አይስማማውም፣ ስጋ መልበስም አይስማማውም። በባህሪው እሱ አምላክ ነው፣ ፈጣሪ ነው። የማይበላ የማይጠጣ የማያንቀላፋ የማይደክም እግዚአብሔር የሰው ልጆችን ለማዳን ስለ ሰው ልጆች ፍቅር ግን የሚራብ የሚጠማ የሚንገላታ ድካም እና ጉስቁልና የሚስማማው ሰውነት ጽድቅንና ኃጢአት ኃጢአትና ጽድቅ የሚስማማውን ስጋ ስለ ሰው ልጆች ፍቅር ለብሶ ወደዚህ ዓለም ለሰው ልጅ ለማዳን የመጣ የምናመልከው የምናመሰግነው ዛሬ መናፍቃን ክርስቶስ ኢየሱስን አታውቁም ብለው ያሉንን እሱ አምላካችን ነው፣ እሱ ፈጣሪያችን ነው፣ እሱ አስገኛችን ነው፣ እሱ ባለውለታችን ነው። ሰው ሆኖ የወደደን ሰው ሆኖ የፈለገን የጠፋ አዳምን ከወደቀበት ፈልጎ በልዩ ፍቅሩ በጣም በአንደበት በህሊና ከህሊና በላይ በሆነ ፍቅር መጥቶ ወደ ቀድሞ ክብሩ የመለሰው
እሱ ጌታችን ኢየሱስ ክርስቶስ እነተም ሄያው የሄያው እግዚአብሔር የባህሪው ልጅ እሱ ነው። ያአምላክ ልጅ እሱ አምላክ ነው። የእግዚአብሔር ልጅ እሱ እግዚአብሔር ነው። አመስግኑት ይሄን ጌታ። አይናችን ነሽ ማርያም አንቺን አይንኩብ የተዋህዶ ልጆች እንወድሻለን። ሁሉ በሃይማኖት ይቻላል። አባቶቻችን ሁሉን ሰሩ። ባምላካቸው ቃል፣ ባምላካቸው ስልጣን፣ ባምላካቸው መንገድ ተጉዘው ሁሉን ነገር ሰሩ እና እንግዲህ ቅዱሳን በማልትም በሌሊትም እንደነ ቅድስት አርሴማ ሪትም ማይጸነማ ከእናቷ ማይጸን ጀምራ የተመረጠች ቅድስት እግዚአብሔር የሰማት እግዚአብሔር የተቀበላት በጠባቧ በር የገባች ሃይማኖት ጠባብ በር ናት። ጌታችን እንደተናገረው ኢየሱስ ክርስቶስ በአሁን ተጸባብ አንቀጽ በጠባቧ በር ግቡ፣ በዚያች ጠባብ በር የሚገቡት ጥቂቶች ናቸው ብሎ እንደተናገረው ለካ ወደ ቅዱሳን ሀገር እየሄድክ ነው፣ እነሱን እየሰማህ ነው፣ እኔን ያልሰማኸኝ ብሎ ዳዊት እንደተናገረ ወደ ቅዱሳን ጆሮዎቹ ሁሉ ሁለመናው የጌታችን አይንቲ ውስጥ በጻድቃን የእግዚአብሔር አይኖች ወደ ጻድቃኑ ናቸው እንደተብሎ እንደተነገረው ብዙውን ጊዜ ጻድቃንን ይሰማል፣ ያዳምጣል እና በጻድቃን ጸሎትና በጻድቃን አማላጅነት ደግሞ እኛ እንድናለን። አይናችን ነሽ ማርያም አንቺን አይንኩብ የተዋህዶ ልጆች እንወድሻለን። መልካሙን የሃይማኖት ገርል ተጋደል። ገርል ማለት ስራ ነው። ስራ ያልሰራ ሰው ዋጋ ስለሌለው ደሞዝ ስለሌለው ስለማያተርፍ መልካም ገርል ደግሞ ከሁሉ የሚበልጠውን ቅዱስ ጳውሎስ አዎ ብዙ ገርሎች አሉ መልካሙን የእምነት ገርል ነው ያለው። የእምነት ገርል እና አቡነ አረጋዊ ይህንን ይዘው ነው ወደ ደብረ ዳሞ ተራራ የወጡ። ክብር ለመድኃኔዓለም ይሁን። ሲያመስግኑ የእግዚአብሔር ሰዎች እንዲህ ናቸው። መልካም የእምነት ገርል ይጋደላሉ። አዎ ሰው በመግደል ደም በማፍሰስ በመስረቅ በመዘሞት በመጠጣት በመስከር አይደለም። መልካም ገርል የሃይማኖት ገርል ነው። ይህንን ማወቅ ነው። ስለዚህ እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ ከሞቱ በኋላ ይቅርታ የለም። ከሞቱ በኋላ ቁርባን የለም። ከሞቱ በኋላ ስጦታ የለም። ከሞቱ በኋላ ማድረግ የለም። ዛሬ ነዋ ቀኑ ሳይመሽ። አይናችን ነሽ ማርያም አንቺን አይንኩብ የተዋህዶ ልጆች እንወድሻለን። ክርስቲያን እግዚአብሔርን ተስፋ እያደረገ በመኖሩ ምን ያገኛል ሲባል ከገጠመው መከራ መውጣት ይችላል። አባቶቻችን ምን ይላሉ? ያለ ፈተና ዋጋ፣ ያለ መከራ ጸጋ የለም ይላሉ። ዋጋ የምናገኘው ከፈተና በኋላ ነው። ጸጋ የሚሰጠን ከመከራ በኋላ ነው። ስለዚህ ትከሻችን መሸከም እስከሚችለው መጠን ድረስ በዚህ ዓለም ላይ ስንኖር እንደየ አቅማችን መከራ ፈተና ይገጥመናል። ከኛ የሚጠበቀው ምንም አይነት መከራ ሲገጥመን እግዚአብሔርን ተስፋ እያደረጉ መኖር። እሱን ተስፋ ካደረግነው ምንም አይነት መከራ በአገር ላይ በቤተ ክርስቲያን ላይ በግል ሕይወታችን ላይ በጤናችን ላይ በትዳራችን ላይ በልጆቻችን ላይ በስራችን ላይ በእንጀራችን ላይ ሂዱበት እናንተ ይቅጠመን። እግዚአብሔር መውጫውን ያዘጋጀዋል። በተስፋ ደስ ይበላችሁ። እግዚአብሔርን ተስፋ የሚያደርግ ሰው ወገኖቼ እንዳዘነ አይቀርም፣ ካዘኑ ይጽናናል። አይናችን ነሽ ማርያም አንቺን አይንኩብ የተዋህዶ ልጆች እንወድሻለን።
እግዚአብሔር በቅዱሳኑ ላይ ስሙ ለዘላለም ሲከብር ይኖራል አለ። እግዚአብሔር በቅዱሳኑ ላይ ለዘላለም አስደናቂ ከሰው ልጆች አእምሮ በላይ የሆነ ታምር ይሰራል አለ። እውነት ነው የተወደዳችሁ ኦርቶዶክሳውያን፣ ዛሬ እዚህ የተሰበሰብነው ኢትዮጵያውያን ኦርቶዶክሳውያን ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ እግዚአብሔር ስለአከበራቸው፣ እግዚአብሔር ስለመረጣቸው፣ እግዚአብሔር ከእናታቸው ማህፀን ጀምሮ ስለባረካቸው የእርሳቸውን የቃል ኪዳናቸው በረከት ተሳታፊዎች ለመሆን እዚህ ተሰብስበናል። ክብርና ምስጋና ለመድኃኔዓለም ይሁን። ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ይህንን ህዝብ ልትምርልኝ ይገባል ብለው 100 ዓመት ወደ ታች ተዘግዝቀው ለኢትዮጵያውያን ጸለዩ። አረ ክብር ምስጋና ይግባው ጻድቁ። የኢትዮጵያን ህዝብ ኃጢአት ይቅር ብዬልሃለሁ አላቸው። ክብርና ምስጋና ለመድኃኔዓለም ይሁን። በእውነቱ ከዚህ በኋላ እንዲህ አላቸው፣ ስምህን የጠራ ዝክርህን ያዘከረ መታሰቢያህን ያደረገ በበዓል ቀን ቤተ መቅደስ ተገኝቶ የጸለየውን የተማጸነውን ጉድለቱን እነሆ እሞላለታለሁ፣ ልጁንም በአንተ ስም የሰየመውን እንዲሁም ያንተን በዓል ያከበረውን 15 ትውልድ እምርልሃለሁ። ኧረ ዝም አይባልም ኢትዮጵያውያን፣ 15 ትውልድ። አዎ ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ የኛ ቤተ ክርስቲያን ያለ ምክንያት አይደለም ዛሬ ታቦታቸውን አውጥታ የምታከብረው። 15 ትውልድ የሚያስመሩ ታላቅ ጻድቅ ናቸው። አይናችን ነሽ ማርያም አንቺን አይን ኩብ የተዋህዶ ልጆች እንወድሻለን። እግዚአብሔር ለሚወደው ለሚፈቅደው ለሚታዘዝለት ህዝብ መላክ ይታዘዝለት የሚጠብቀን መልአክ ነው። አያችሁ፣ ምንም እንኳን ከፍልም እግዚአብሔርን ማመን ቀዳሚ ያለ ጥበብ ፈሪሃ እግዚአብሔር፣ የጥበብ መጀመሪያው እግዚአብሔርን መፍራት ነው። እግዚአብሔርን ለሚፈሩ ሰዎች ደግሞ በመላእክት ይጠበቃሉ፣ ከመከራ ስጋ ከመከራ ነፍስ ይድናሉ። ይሄ ብቻ አይደለም፣ ነፍሳችንንም ከባህረ እሳት አሻግሮ ገነት ያገባል። አይናችን ነሽ ማርያም አንቺን አይን ኩብ የተዋህዶ ልጆች እንወድሻለን። መጽሐፈ ኢዮብ ምዕራፍ 2 ቁጥር 1 የእግዚአብሔር ልጆች ቅዱሳን መላእክት ለምስጋና በእግዚአብሔር ፊት ቆሙ ይላል። ቅዱስ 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 እግዚአብሔር ጸባዖት ፍጹም ሙሉ ሰማያት ወምድረ ቅድሳተ ስብሐቲከ እያሉ ሌሊትና ቀን የሚያመሰግኑት ቅዱሳን መላእክት ናቸው። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። ቅዱሳን መላእክት የመጀመሪያ ስራቸው እግዚአብሔርን ማመስገን ነው። እኔና እናንተ ቅዱስ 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 ብለን እንድናመሰግነው 99ኙ ነገደ መላእክት ሲሆኑ 10ኛው ወይም 100ኛ የሆነው አዳም ነው። ክብር ለመድኃኔዓለም ይሁን። እግዚአብሔር ያከበረው ሰው እኮ ነው። እግዚአብሔር የቀደሰው፣ እግዚአብሔር ከፍ ያደረገው፣ እግዚአብሔር የለየው ለምስጋናው ለማደሪያው ቀደሰ ማህደሮ ልዑል ብሎ እግዚአብሔር ማደሪያውን ቀደሰ፣ አከበረ፣ ለየ ተብሎ የተመረጠ ሰው ነው። ደስ ይበላችሁ። ክብር ለመድኃኔዓለም። አይናችን ነሽ ማርያም አንቺን አይን ኩብ የተዋህዶ ልጆች እንወድሻለን። በሉቃስ ወንጌል ምዕራፍ 6 ቁጥር 37 ላይ ስንመለከት አንዲት በከተማ የታወቀች ኃጢአተኛ ሴት ነበረች ይላል። ዘማዊ ናት፣ በዛ ነው የምትታወቀው። ግን ድነት ሲመጣ ጌታዬ ኢየሱስ ክርስቶስ ይምረኛል፣ ይቅር ይለኛል ብላ መጣችና በእንባው እግሩን አጠበችው። እግዚአብሔር የንስሐ እንባ ይስጣችሁ። ሽቶ ቀባችሁ፣ በፀጉሯ ወለወለችው። ይገርማል። እሷ እያለቀሰች እግሩ ላይ እየተንደባለለች ስታለቅስ፣ እዛ ጋር ቁጭ ያሉት ሰዎች ግን ምን ይሉናል በመሰለህ? የእግዚአብሔር ልጅ ነኝ ይላል። የእግዚአብሔር ልጅ ከሆነችን ዘማዊ ሴት የታወቀች ኃጢአተኛ ባወቃት ነበር ይላል። እዛ ጋር ያሉት ሰዎች ያሙታል ኢየሱስ ክርስቶስን፣ እሱ ግን
አንቺ ሴት አላት ብዙ ወደሽኛልና ብዙ ኃጢአትሽ ተደምስሶልሻል በሰላም ሂጂ አላት። ክብር ለመድኃኔ ዓለም ይሁን። ብዙ ወዳኝ አለሻል። አይናችን ነሽ ማርያም አንቺን አይንኩብን የተዋህዶ ልጆች እንወድሻለን። እንዲሁም በሃይማኖት ዕውቀት ማስፋፊያ ጠቅላላ ማህበር ከሚሰጡ አገልግሎቶች መካከል የሆነው ይህ የቅኝት መርሃ ግብራችን ነው። በዚህ የቅኝት መርሃ ግብራችን የተለያዩ አድባራትና አብያተ ክርስቲያናት ተሰርተው ለአገልግሎት እንዲበቁ የማስተባበር እንዲሁም ያለምንም ክፍያ የማስተዋወቅ ስራ ይሰራል። የተወሰነውን በዚህ መርሃ ግብራችን እናስቃኛችሁ። አይናችን ነሽ ማርያም አንቺን አይንኩብን የተዋህዶ ልጆች እንወድሻለን። በአዲስ ዓመት እግዚአብሔር ፈቅዶላችሁ ትንሽም ይሁን ትልቅ በላካችሁት ገንዘብ በሰጣችሁት ስጦታ ያመሰግኗችኋል። ወራ ደረሰው ታባታችን መልካም አዲስ ዓመት ይሁንልዎት። እግዚአብሔር በረድኤት ይጠብቃችሁ፣ ማይበራችሁን ያስፋላችሁ፣ ያመሰው ይበላችሁ። እግዚአብሔር እድሜና ጤና ይስጥልን። ደግሞም ለ2017 በሰላም ያድርሰን። አገራችን ኢትዮጵያዊ ሰላም ያርግልን። ያው እንግዲህ እርዳታ ያው ምን ጊዜም ታሳመስ ሶስት ጊዜ ስለምትረዱን እናንተንም ያቆይልን አገራችን ጦቢያን አማን ያርግልን። እናንተንም እዚህ ይስጣችሁ። ተባረኩ፣ እድሜ ይስጣችሁ። ኢየሱስ ክርስቶስ ከነናቱ ያስባችሁ፣ ጤና ይስጣቸው፣ ከፍ ያለ ደረጃ ያድርሳቸው። በቤት ለቤት ከምንረዳቸው አልጋ ላይ ከተኙት ውስጥ እንኳን አደረሳችሁ እንድትሏቸው እነዚህን በትንሹ አቅርበንላቸዋል። ገንዘብ ይሰጥኛል፣ እንጀራ ይሰጥኛል፣ ሁሉ ነገር በሳቸው ነው ያለሁ። ዚሃር ይስጥልን፣ ቀበርታ ይሁኑ። መድኃኔ ዓለም ዚሃር ይስጥልን። ጸሎተ ማይታ ሓደ ገዲ እድሜ ተንጀራ ይስጣችሁ። አሜን። የብረት ምሰሶ ይሁኑ። አሜን አሜን። ይደግፉኛል፣ ይልኩልኛል። በወር በወር እግዚአብሔር ይስጣችሁ እያልኩ መርቃችኋለሁ። እግዚአብሔር ይስጣችሁ። ያው በሶም ሲሆኑ ብርም ሲሆኑ ይልኩልኛል። እግዚአብሔር ይስጣችሁ እያልኩ ነው መርቃችሁ። ሌላው ደግሞ በርካታ አረጋውያን የአእምሮ በሽተኞች አሉበት። የወደቀ አንሶ በሚለው ድርጅት 260 ሊትር ዘይት ገዝተን አስረክበናል። ከልብ እናመሰግናለን። ስሜ ስንታየው አበጀ ባላለሁ። ያው የመጣሁት የወደቁትን አንሶ የነዳ መርጃ ማህበር ነው። በዚህ ማህበር ላይ የዛሬ 25 ዓመት ጀምሮ አባታችን በአጤ ገብረ መስቀል በሃይማኖት ዕውቀት ማስፋፊያ ማህበር ለ25 ዓመታት ያህል እህሎችን የተለያዩ ነገሮችን በመግዛት ከፍተኛ አስተዋጽኦ በማድረግ አሁን ማህበራችን ካለበት ደረጃ እንዲደርስ ትልቅ አስተዋጽኦ አድርገውልናል። በአሁኑ ሰዓት ደግሞ 260 ሊትር ዘይት ገዝተውልናል። እግዚአብሔር ይስጥልን፣ የበለጠ ይስጥልን ነው የምንለው። አይናችን ነሽ ማርያም አንቺን አይንኩብን የተዋህዶ ልጆች እንወድሻለን። የምንሰበሰበው በርሳው በርከት ሲል እንደምታዩት ዛፍ ስር ነው። ፀሐይ ወዳው ይግላል። ስለዚህ ሰው ወዳው ይሰለቻል። መሰብሰቢያ ቢሮ ወይም አዳራሽ የሰበካ ጉባኤ የጽህፈት ቤት መሰብሰቢያ ቢሮ የለውም። እንደዚሁም የምታዩት ነው። በአጠቃላይ ቤተልሔሙም ግብረ ቤቱም በቆርቆሮ የታጠረ ነው ወይም የቆርቆሮ ነው። ስለዚህ ህንፃውም እንደዚሁ ተጀምሮ እንደተጀመረ መሰረት እንደተጣለ
ከዛ በኋላ የተንቀሳቀሰ ነገር የለም። አይናችን ነሽ ማርያም አንቺን አይንኩብ የተዋህዶ ልጆች እንወድሻለን። በአሁኑ ሰዓት ያለው የግንባታ ቁሳቁስ በዚህ ባለው በተቀባጠበ የገንዘብ አሰባሰብ ሂደት ይህን ግንባታ ማስቀጸል የሚቻልበት እንትን በጣም ጠባብ ነው። ሞክረናል፣ ብዙ ነገር ብዙ ደጋፊዎች አሉ ደግፈውናል። የሚመጣው ገንዘብ ግን ካለው ከቀው ከምንገዛው እቃ ጋር በምንም ታምር ሊጣጣም አይችል በመሆኑ ግንባታው በከፍተኛ ደረጃ እየተጓተተ ይገኛል። ስለዚህ ባላችሁ አቅም እናንተም የዚህ በረከት ተሳታፊ ሆናችሁ ከጎናችሁ ሆናችሁ ብታግዙን። ተቀመጠው አካውንት 1031 0000704 በዚህ ደግፉን። እናመሰግናለን። አይናችን ነሽ ማርያም አንቺን አይንኩብ የተዋህዶ ልጆች እንወድሻለን። እንግዲህ የጸበሉን የመጠመቂያ ቦታ እንዳያችሁት ያው በቂ መጠመቂያ ቦታ የተስተካከለ ስለሌለ ምዕመናን ሜዳ ላይ እየተጠመቁ ስለሆነ ያላችሁን የአቅማችሁን በኢትዮጵያ ንግድ ባንክ 100093 35 629 ቦሌ ለሚ አቡነ ገብረመንፈስ ቅዱስ ቤተ ክርስቲያን ብላችሁ የአቅማችሁን ትብብር እንድታደርጉልን ስንል በእግዚአብሔር ስም በቤተ ክርስቲያናችን ስም ጥሪያችን እናስተላልፋለን። አይናችን ነሽ ማርያም አንቺን አይንኩብ የተዋህዶ ልጆች እንወድሻለን። በሰሜን ሸዋ ሀገረ ስብከት በባሶና ወረና ወረዳ ስር የሚገኘው ገዳምጌ ቅዱስ ሚካኤል ቤተክርስቲያን ይሆናል። በ69 ዓመተ ምህረት ነው እዚህ ላይ የተመሰረተው ማለት ነው። ቦታው ጥንታዊና ታሪካዊ ሲሆን የብዙ ቅርሶች ባለቤትም ጭምር ነው። ቢቻለ በገንዘብ ባይቻላችሁ በጉልበት የአካውንት ቁጥር አለ። የአካውንት ቁጥር በተለያየ መልኩ ጨምራችሁ እንደዚሁ እንደውም በመጀመሪያ ጊዜ መጣችሁ እዚህ ቤተክርስቲያን ክርስቲያኑን ገዳሙን አይታችሁ ተረድታችሁ ወደፊት ስራው እንዲከናወን ስንል በእግዚአብሔር ስም እናሳስባለን። ውድ አድማጭ ተመልካቾቻችን፣ ከላይ ለመግለጽ እንደሞከርኩት በሃይማኖት ዕውቀት ማስፋፊያ ጠቅላላ ማህበር የሚሰሩ ሰፊ የበጎ አድራጎት ስራዎችን ጥቂቱን ተመለከትን። እናንተም ማህበሩን በመደገፍ የበኩላችሁን እንድትወጡ ስንል በአክብሮት እየጠየቅን የዛሬውን መርሃ ግብራችንን በዚሁ አጠናቀቅን። ስለተከታተላችሁን ከልብ እናመሰግናለን።